በግሪክ የባህር ዳርቻዎች በደረሰ የጀልባ አደጋ 42 ስደተኞች መሞታቸው ተነገረ። አደጋው የደረሰው የኤጊያን ባህርን አቋርጠው ወደ ግሪክ ለመግባት የሞከሩ ስደተኞችን የያዙ ሁለት ጀልባዎች በመስመጣቸው ነው። ወደ 100 ሰዎችን ይዛለች የተባለችው አንደኛዋ ጀልባ ካሎሊሚነስ በተባለችው የግሪክ አነስተኛ ደሴት ስትሰጥም 11 ህጻናትን ጨምሮ 34 ሰዎች ለልፈት ተዳርገዋል። በፋርማኮኒሲስ ደሴት አቅራቢያ በሰጠመችው ጀልባ ደግሞ በውስጧ ከነበሩ 48 ሰዎች ስምንቱ ለልፈት ተዳርገዋል ተብሏል። የግሪክ የባህር ላይ ቃኞች በበኩላቸው በኮሎሊሚኖስ በደረሰው አደጋ 26 እንዲሁም ከፋርማኮኒሲው አደጋ 40 ሰዎችን መታደግ መቻላቸውን ገልጸዋል። ምናልባት በባህሩ ሰጥመው የጠፉ ካሉ በሚልም ተጨማሪ ፍለጋዎችን እያደረጉ ይገኛሉ። በግጭት ከሚታመሱት ሀገራት በመነሳት ወደ አውሮፓ የሚሻገሩ ስደተኞች በአብዛኛው ግሪክና ቱርክን መዳረሻቸው ያደርጋሉ። ከገባ አንድ ወር ባልሞላው 2016 እንኳን ከ30,000 በላይ ስደተኞች ድንበር አቋርጠው ግሪክ መግባታቸውን ነው መረጃዎች የሚያሳዩት። በዚሁ ባህር በተደረጉ ጉዞዎችም እስካሁን በአዲሱ ዓመት 100 ያህል ሰዎች የባህር ሲሳይ ሆነዋል። እየጨመረ የመጣው የስደተኞች ፍልሰት ያሳሰባቸው የአውሮፓ ሀገራት መሪዎችም በጉዳዩ ላይ ውይይት አድርገዋል። የጀርመኗ ቻንስለር አንጌላ ማርኬል ከቱርክ ጠቅላይ ሚኒስትር አህመት ዳቡትጉሉ ጋር በትናንትናው ዕለት በጉዳዩ ዙሪያ መክረዋል። የፈረንሳዩ ጠቅላይ ሚኒስትር ማኑኤል ቫላስ ወደ አውሮፓ ሀገራት የሚገቡ ስደተኞችን በር ከፍቶ መቀበል የዜጎቻችንን ማህበራዊ ኑሮ ያመሰቃቀለዋል ሲሉ ተደምጠዋል። እንደ እርሳቸው እንደ ጀርመን በርን ከፍቶ መቀበልና ማስተናገድ ሳይሆን ፍልሰታቸውን የሚገታ ጥብቅ ቁጥጥር ሊደረግ ይገባል። ለዚህ ንግግራቸውም በአዲሱ ዓመት ዋዜማ በጀርመኗ ኮሎኝ የተፈጸመውን ጾታዊ ጥቃት ማሳያ አድርገዋል። እናም ለውጥ ሊያመጡ በሚችሉ የመፍትሄ እርምጃዎች ላይ ማትኮርና ወደ ተግባር መግባት እንዳለባቸውም አሳስበዋል። የዘገባው ምንጭ ቢቢሲ ነው።